እንደኛ እንደፈራሁት ሆነ እንዴ? እሺ ውድ የኢትዮ ቴክ with JayP ቤተሰቦች እንዴት ናችሁ? ዋል እንግዲህ ከዛሬ በኋላ በደንብ ምነግራችሁ ነገር ይሄንን ሎጎ ስታዩ በሌላ ዩቲዩበር ሂሳብ እንዳታዩ። አንድ ነገር እኔ ሳላረጋግጥ እዚህ ቻናል አላስቀምጥም። አንዳንዶቻችሁ ቆይታችሁ የሌላ ሰውን ኮሜንት አይታችሁ አንዳንድ ሰውም ደግሞ ምንም ካርድ አቴምፕት ማውጣት ሳይሞክር አልደረሰኝም የሚልም ሰዎች አሉ። ስለሱም ሁሉ ነግራችኋለሁ። በዛውም ደግሞ በዛሬ ቪዲዮ ስፔሻል ለእናንተ ብቻ ስል የዚህ ቻናል ቤተሰቦች ብቻ የመጣ ስፔሻል ጊቫዌይ አለ። የትም እንዳትሄዱ፣ ምክንያቱም የዛሬው ሊያመልጣችሁ አይገባም። ስለ ሁሌ ካርድስ ያለውን በጠቅላላ ኢንፎርሜሽን ከነ ስቴፕ ባይ ስቴፕ ሬጂስትሬሽን እንዴት እንደሆነ አዲሱ ዳሽቦርዳቸው ከማንኛውም ዩቲዩብ ላይ ያሉት ቻናሎች በፊት የነገርኳችሁ ትናንትና በስቶሪስ እና በኮሚኒቲ ፖስት እኔ ነበርኩ። አሁንም ደግሞ ለመጀመሪያ ቪዲዮ የምሰራበት እኔ ነኝ። የትም አትሄዱ፣ ስቴይ ራይት ሂር። ስለ ሁሌ ካርድስ ብዙ ጥያቄዎች አሉና ያሉትን ጥያቄዎች ዋን ባይ ዋን ለመመለስ ነው የምሞክረው ዛሬ። ብዙ ቪዲዮንም አላረዝምባችሁም። ጊቫዌይን ግን ወደ መጨረሻ አካባቢ ወይ መሀል አካባቢ ስን ነግራችኋለሁ የቱ ጋር እንደማረገው። ግን ያለው ነገር እንዴት እንደሆነ ልንገራችሁ። መጀመሪያ ላይ ይሄ ሰርቪስ ይሄን ያህል ይፈልጋል ብሎ ስላልጠበቁ በጣም ብዙ ሰው ተመዘገበባቸው። በጣም ብዙ ሰዎች ስላችሁ ከ2000 በላይ በመጀመሪያው ቪዲዮ ሲሰራ። ይሄን ነገር ደግሞ ማሰብ ያለባችሁ እንደ ስታርታፕ ካምፓኒ ጊዜ ይፈጃል። ታውቁታላችሁ አይደለ? ሬጂስትሬሽን ማድረግ and manually ነበር። አሁን ግን fully automated ነው። ባንክ ዲፖዚታችሁ ሃንድል የሚያደርገው ሲስተሙ ራሱ ነው። ከዛ በኋላ እዛው ዳሽቦርዳችሁ ላይ ነው ካርዳችሁ የሚመጣው። ያው ሂውማን ኤረር አይኖረውም ማለት ነው። ኦሬዲ ተመዝግባችሁ የነበራችሁ ሰዎች በጠቅላላ ሄዳችሁ ዳሽቦርድ ፈጥራችሁ ካርድ ኦርደር አድርጉና ትራንዛክሽን አይዲያችሁን በፊት የከፈላችሁበትን አድርጉ። እንዳያችሁም ደግሞ አዲስ ገና እየገባችሁ የነበራችሁ ዛሬ የገባችሁ ሰዎች እዛ ዌብሳይት ላይ ዋጋው ጨምሯል። ወደ ቼክአውት ስትሄዱ እኔ በጣም ተከራክሬላችሁ በጣም ተሟግቼላችሁ ለአንድ ሳምንት አይደለም ለ3 ቀን እስከ ሮብ ድረስ በኢትዮ ቴክ ፕሮሞ ኮድ የተመዘገባችሁ ሰዎች በጠቅላላ የበፊቱን $20 እንጂ $50 ለካርዳችሁ አትከፍሉም። $20 ስትከፍሉ ባይ ዘ ዌይ በፊትም ላይ $20 ካርዱ ላይ ይገባል ማለት አይደለም፣ የካርዱ ዋጋ ነው። ይሄንን ነገር እንድታውቁ ፈልጋለሁ። ከዛ ውጪ ይሄ ካርድ ምን ላይ ይሰራል አላችሁት? ማስተር ካርድ እንቀበላለን ያሉት ቦታዎች በጠቅላላ ይሰራል። ከዚህ ውጪ ስለ ሁሌ ካርድ በጣም ብዙ የምነግራችሁ ነገሮች አሉ፣ ግን ስቴፕ ባይ ስቴፕ ነው። ለምሳሌ ፊዚካል ካርድ ይሰጠና ያላችሁ ሰዎች አላችሁ። you have no reason ፊዚካል ካርድ ለምንም ነገር አያስፈልጋችሁም። ኤቲኤም ላይ መቼም 25% አትከፍሉም አይደለ? ምክንያቱም ኦቨርሲዝ ትራንዛክሽን ፊ አለ። ግን ሰው ይሄን እንፈልጋለሁ የሚል ሰው አለ። ስቲል እሱም ደግሞ አለ። ፊዚካል ካርድ አላቸው መምጣት ይችላል አይደለም? እሱ አይባን ማለት ኢንተርናሽናል ባንክ አካውንት ማለት ነው። ከሱም አልፎ ደግሞ ከኢንተርናሽናል ባንክ አካውንት አልፎ ራውቲንግ ነምበር ያለው ኤቭሪቲንግ ከማንኛውም አገር ሂሳብ መቀበል የምትችሉበት ሰርቪሶች አሏቸው። ግን ኤክስፔክቴሽናችሁን ትንሽ ዝቅ አድርጉ። ምክንያቱም አንድ ነገር ላስታውሳችሁ የምፈልገው ነገር አለ። This is the first real technology company that we've had ኢትዮጵያ ውስጥ በረጅም ጊዜ ውስጥ። ይሄ ትልቅ ነገር ነው ለኛ። ሁለተኛ ነገር ደግሞ ዲቨሎፕመንት ቴክስ ታይም፣ ጊዜ ይፈጃል እና በዚህ ነገር ትዕግስት እንድታረጉ ፈልጋለሁ። ወደ ዛሬው ቱቶሪያላችን እንግባ። እንደምትመለከቱት ይሄ የሁሌ ካርድስ ኦፊሻል ዌብሳይት ነው። በጣም ላስጠነቀቃችሁ ፈልጋለሁ። ከዚህ ዶሜን ጋር የተመሳሰለ በጣም ብዙ ዶሜኖችን እየከፈቱ ስካም እየሞከሩ ሰዎች አሉና እንዳስጠነቀቃችሁ በድጋሜ ጠይቀዋል። ስካም እያስባላቸው ያሉት ግሩፖች አሉና አንደኛው በራሳቸው ሎጎ ቴሌግራም ላይ ፈጥረው ኮፒ ለማድረግ እየሞከሩ ያሉ ሰዎች አሉ። this is አንድ ግሩፕ ኦፍ ፒፕል። ከዚህ ቀጥሎ ደግሞ ሁለተኛው ኔጌቲቭ ኮሜንት የሚጽፉት አውቀው ብላክ ማርኬት የሚሰሩ ሰዎች አሉና በእንጀራችን መጣችሁ አይነት ጨዋታ ሆነባቸው። ለዛም ነው ፊዚካል ኦፊስ አሁን ላይ ለጊዜው የሌላቸው and already second ሎኬሽን እየከፈቱ ነው። ሴኩሪቲ ማዘጋጀት ስላለባቸው ነው። ትንሽ ታቁታላችሁ የሀገሪቷን ሁኔታ። እዚህ ጋር ስትመጡ እናንተ ሳይን አፕ ነው የምትሉት መጀመሪያ። እኔ ኦልሬዲ አካውንቴን ክሪኤት ስላደረኩ ነው ነባር ደንበኛ ስለሆንኩ። ግን ስታርታፑን እንዴት እንደሆነ ላሳያችሁ። ሳይን አፕ ብታረጉ እዚህ ጋር ኔም ይላችኋል። እዚህ ጋር ኔም ሲላችሁ ላስጠነቀቃችሁ የምፈልገውን ነገር ኔም ሲላችሁ አንዳንዶቻችሁ ዘ ቤስት ጌመር ምናምን ብላችሁ እየከተታችሁ ነው። ግን እሱ ምናልባት የሚያውቃችሁ ሰው is going to be
ሜቢ ዩቲዩበር ከሆናችሁ በዩቲዩብ ስም ምናምን አያለው ላይክ ኢቭን ፔፓል አካውንት እንደዚህ የሚከፈተው ብሎ የዩቲዩብ ቻናሉን ስም የሚጽፍ ሰው እንደዚህ መሆን አይችልም። ምክንያቱም ገንዘብ ስለሆነ ባንክ አካውንት ስለሆነ የክሬት ያደረጋችሁ ያላችሁት ባንክ አካውንት ነው። ባንክ አካውንት ኦፊሻል መንግስት ያወቀው ስማችሁ መሆን ስላለበት መታወቂያችሁ ላይ የተጻፈው ፊደል በፊደል ያለውን ኮፒ አድርጉ እዚህ ጋር። ሶ የኔ እንግዲህ እዚህ ጋር Jason Aaron Peters and I made a mistake here. I don't know auto correct ራሱ ለምን እንደከተተው ለዛ ፒተርስ ትሉታላችሁ። ኢሜል አድሬሳችሁ ኤግዛክትሊ የተመዘገባችሁበት አሁን ነባርም ከሆናችሁ ላይክ ነባር ከነበራችሁ አዲስ ከሆናችሁ ካርድ የተቀበላችሁም ያልተቀበላችሁም እዚህ ጋር የምትከቱት ኢንፎርሜሽን እነዚህ ሁለቱ ላይ ሚኒንግ ስማችሁ ፉል ኔማችሁና ኢሜል አድሬሳችሁ መጀመሪያ በተመዘገባችሁበት መሆን አለበት እንዲሰራላችሁ ማለት ነው። ከዛ በኋላ እዚህ ጋር ፓስወርድ የምትፈልጉትን ትከታላችሁ። ኢሜል አድሬሱንም የምትፈልጉትን ከከተታችሁ በኋላ ሳይን አፕ ትሉታላችሁ። ሳይን አፕ ካላችሁት በኋላ ወደ ሎጊናችሁ ይመጣል ቅድም የነበርንበት ቦታ ማለት ነው እዚህ ጋር። ከዛ በኋላ ሎጊን ስትሉት አያችሁ አዲሱ ዳሽቦርድ። አሁን ይሄ እናንተ ስታመጡት የነበሩት ጥያቄዎችን በጠቅላላ አስተካክለው ነው አያችሁ አስተካክለው ነው። ባላንሳችንን ቼክ ለማድረግ በኢሜል ነው። ትንሽ ትግስት አድርጉ ስለነበረው ለምንድነው እንደ ቴክኖሎጂ ኢንቱዚያስት እኔ ማውቀው ነገር አለ። ዲቨሎፕመንት በአንድ የሚያልቅ ነገር አይደለም። አንድ አይዲያ ታመጣላችሁ ቤታ ቴስቲንግ የሚባል ነገር አለ። ቤታ ቴስት ካደረጋችሁ በኋላ የሚመጣው ሌላ ኢሹዎች አሉ which is bugs የምንላቸው በጎቹን ከዛ በኋላ ታወጣላችሁ። አሁን እነሱ መጀመሪያ ላይ እንደዚህ አይነት ደንበኛ ቁጥር ይኖረናል ብሎም ስላልጠበቁ ማኑዋሊ ሃንድል ለማድረግ ነበር። ማኑዋሊ ሃንድል ለማድረግ ደግሞ 19 ላይ ሆም ፔጃቸው ላይ እንደምታዩት 19 ተቀጣሪ ነው ያለው ድርጅቱ ላይ። 19 ተቀጣሪ ያለው ድርጅት እንግዲህ 2000 ኦርደር ፕሮሰስ ሲያደርግ 19ኙም ደግሞ ቁጭ ብሎ ቴሌግራም ላይ የእናንተን ሜሴጅ ላይ መልስ ይችላል። ምናልባት ቴክ ሰፖርት ላይ የተመደቡት 3 ቢሆኑ እነዛ 3 ሰዎች 2000 ሜሴጁም ደግሞ ከናንተ ምዝገባ ውጪ ጥያቄ ብቻ የሚጠይቅ ቪዲዮ ላይ የተጠቀሰ ነገሩን ማወቅ የፈለገ ሰው ኢንፎርሜሽን እንዴት ነው ያ ሊሆን የሚችለው? ሶ እዚህ ጋር ካርድ ኦሬዲ የኔ ካርድ በፊት ያወጣሁት መጀመሪያ ላይ እንግዲህ if you watched one of my videos about እንዴት ከጉግል ፕሌይ እንደሚገዛ 9036 ፋይናል 3 ዲጂትስ እንደሆነ ታውቃላችሁ። so make sure when you use your promo code እዚህ ጋር አሁን ለምሳሌ አያችሁ እዚህ ጋር virtual cards ይሄ ሆም ነው የዳሻችሁ ሆም ነው። ይሄ ኦሬዲ ያላችሁ ካርድ ነው። that's why it says my virtual cards ይላል። my virtual cards ማለት እንግዲህ ኦሬዲ እናንተ ያላችሁ ባለቤት ይሆናችሁ። ሌላ ካርድ መፍጠር ከፈለጋችሁ ካላችሁ ባላንስ ላይ መፍጠርም ትችላላችሁ እዚህ ጋር so multiple cards. so if you want to order a new card ፕሮሰሱ እንዲህ ነው። name on card so አሁንም ለራሴ ነው የምፈጥረው። ይሄንኛው ደግሞ just for Google Play ብቻ የምጠቀመው ሊሆን ይችላል። ሙሉ ባላንሴ አንድ ካርድ ውስጥ ብቻ ስለማላስቀምጥ ልበላችሁ። so Google Play ብለን እንጽፋለን right እዚህ ውስጥ እኔ ልከት መፈልገው $50 ሚኒመም ነው so ኦርደር እለዋለሁ። ከዛ በኋላ proceed to check out ይላል። ካርዱ እንደዚህ ይመጣላችኋል። አሁን እናንተ ነባሮችም ራሱ አሁን ስትከፍቱ እንደዚህ proceed to check out ይላል። proceed to check outን ክሊክ ስታደርጉት ካርዳችሁ ላይ this is exactly the same በፊት እንደነበረው። አሁን ሌላ የተደናገራችሁት የነበረውን ነገር እዚህ ጋር እናንተ መክተት ያለባችሁ you see initial deposit minimum እንደሆነ ይጠይቃችኋል። እዚህ ጋር ስንት ነው ሬቱ ብላችሁ ለጠየቃችሁ ሰው ሬቱን ልነግራችሁ ማልችለው ከቀን ወደ ቀን የዶላር ሬት እንደሚቀያየር ታውቃላችሁ። so ዶላር ሬቱን ማወቅ የምትችሉት እዚህ ፔጅ ላይ መታችሁ ነው። ምክንያቱም ከባንክ ጋር የተያያዘ ፕላስ ትራንዛክሽን ፊ አለ። so እሱን እዚህ ጋር ነው ካልኩሌት። አንዳንዶቹ ስካም መሆን አለበት because ምንድነው የነሱ ትርፍ well እንግዲህ ይሄ ብር ለካርድ አሁን ለማውጣው ካርድ የምከፍለው ገንዘብ ነው። ይሄ ገንዘብ ጂ ካርዳችሁ ላይ $50 $20 ይኖራችኋል ማለት አይደለም። እንደምንም ብዬ ተሟግቼላችሁ አሁን ዋጋውን ስለጨመሩት by the way ስንት ብር ገብቷል ማለት ነው። አሁን የሁሌ ካርድ አንድ ካርድ በፊት አንድ መጀመሪያ ላይ አምናችሁኝ ለተመሰገባችሁ በ1500 አግኝታችሁታል። ማለማመጃ ዋጋ ነበር እሱ። አሁን ግን $50 ስለሆነ 3243 ብር ከ50 ሳንቲም ኢኒሻል ዲፖዚቱ ደግሞ እዚህ ጋር ትኖራለች ማለት ነው። አሁን እነዚህ ኮስቶች አሉ። እዚህ ጋር ኢንፎርሜሽኖች አሉ። በየትኛው ባንክ አካውንት ነው የምትከቱት? እናንተ የተመቻችሁ ወይ ሞባይል ባንኪንግ ያላችሁ ወይ ባላንስ ያለው ባንካችሁን ከዚህ ላይ ትመርጡና በሞባይል ባንኪንግም ከሆነ ታርጉትና እዚህ ጋር አፕሎድ ፋይል የሚለውም አደናጋግሯቸዋል። ግን እዚህ ጋር ስቴፕ ባይ ስቴፕ እንምለው። የእናንተ ባንክ አካውንት በስማችሁ ነው። በስማችሁ ነው ዲፖዚት ያደርጋችሁ።
if you did it with a ዳሽን ባንክ ትሉታላችሁ ፕሮሞ ኮድ እዚህ ጋር ኢትዮቴክ በዚህ አይነት መልክ ትጽፋላችሁ ማለት ነው ይሄንን ከጻፋችሁ በኋላ እዚህ ጋር ነው ብዙ ሰው እየተደነጋገረ ያለው ትራንዛክሽን አይዲ ማለት ምን ማለት ነው ብሎ ይጠይቀው ብዙ ሰው አለ ትራንዛክሽን አይዲ ማለት እንግዲህ የወረቀት ደረሰኝ በአካል ሄዳችሁ ባንኩ ላይ ከሆነ ዲፖዚት ያደረጋችሁት ሬፈረንስ ናምበር ወይንም የዛ ደረሰኝ ቁጥር አለ ደረሰኝ ቁጥሩን እዚህ ጋር ተከታላችሁ ኢኒሺያል ዲፖዚቱ አሁን በዚህ ፕሮሞ ኮድ $5 ነው የምታገኙት ከዛ በኋላ ደግሞ እዚህ ጋር አፕሎድ ኢሜጅ ስትሉት አፕሎድ የምታረጉት ምንድነው አፕሎድ የምታረጉት is የስክሪንሾት በሞባይል ባንኪንግ ከሆነ ከዚህ ትራንዛክሽን አይዲ ጋር የሚመሳከር ወደ one of these banks ዲፖዚት ያደረጋችሁት ገንዘብ so ያው ሁሉንም ነገር ከጨረሳችሁ በኋላ ትራንዛክሽን አይዲ እንዳልኳችሁ የምትከቱት የሰጣችሁት ዲፖዚት በኤስኤምኤስም እኮ የሚገባላችሁ ላይ ታክሲን አንዳንድ ጊዜ እንደዚህ ታክስን ነምበር ሚላለ ወይንም ሬፈረንስ ነምበር ሚላለ ሁሉም ባንክ የራሱን አይነት ወርድ ስለሚፈጥር ነው እሱን እዚህ ጋር ተከታላችሁ እዚህ ጋር አፕሎድ ስትሉት ኢሜጁን ባይ ዘ ዌይ ፕሮግረስ ባር ገና አድ አላረጉለትም ዴቨሎፐሮቹ እየሰማችሁ ከሆነ አዳርጉ ሰው እንዲገባው ግን አንዴ ፋይሉን ሴሌክት ካደረጋችሁ በኋላ ኮንፈርም ፔመንት ትሉታላችሁ እዚህ ጋር ትራንዛክሽን አይዲውን GTX73 በላውና ኮንፈርም እንበላው ከዛ በኋላ ዲፖዚት እዚህ ጋር ይሄንን በደንብ እንድትመለከቱልኝ ይፈልጋለሁ ቆየብኝ ምናምን ለምትሉ ሰዎች these are the times የሚፈጅባችሁ ሰዓት ዲፖዚት ለማድረግ that's because ከኢትዮጵያ በሎካል ባንክ ስናስገባ ወደ ውጪ እስኪሄድ ድረስ ኮንፈርሜሽን የሚባል ነገር አለ ትራንዛክሽን ኮንፈርሜሽን የሚባል አለ ግማሽ ነው የሚላከው so it's going to take some time so እሱን ነገር be careful አንዳንድ ቦታ ላይ ካርዶቹ እየሰሩ አይደለም ለምትሉ ሰዎች ደግሞ there are some services online that require VPN ካልተጠቀማችሁ እንቢያለኝ ምናምን እንዳትሉ እባካችሁ so the deposit has been made and soon እዚህ ጋር in review ይላችኋል አያችሁ እዚህ ጋር Google Play create ያደረኩት so view cards ትሉታላችሁ ማለት ነው and እዚህ ጋር ይመጣል so እዚህ ድረስ ቪዲዮ ላይ ከተመለከታችሁ let me tell you the special giveaway so አሁን በመጨረሻ ላይ የለቀኩት ቪዲዮ on TikTok ሄዳችሁ እዩትና እዛ ቪዲዮ ላይ ሄዳችሁ #HuleJ which is like this #HuleJ ጻፉ እንደዚህ ያው HuleJ is going to be like this እንደዚህ ብላችሁ ትጽፋላችሁ and once you do that randomly 10 ሰዎችን ከዛ ቪዲዮ ላይ ኮፒ ሊንክ አድርጋችሁ 3 ጊዜ ኮሜንት አድርጋችሁና ብዙ ላይክ ያለው ሰው ደግሞ ይገባል by the way so ኮሜንታችሁ ላይክ ካለው የመግባት probability ይኖራችኋል go to the last TikTok video የሰራሁት እዛ ላይ HuleJ #HuleJ ብላችሁ ተጠቀሙና ኮሜንት ሴክሽን ውስጥ ኮፒ ሊንክ 3 ጊዜ በሉት 10 ሰዎችን እመርጣለሁ ብዙ ላይክ የተደረጉት ኮሜንቶችን 10 ሰው መርጥና በነፃ thanks to HULE Cards debit card በስማችሁ ያለ ምንም registration fee ይደርሳችኋል ማለት ነው so ለ10 ሰዎች ነው ይሄ ያለው የኢትዮቴክ with JayP ETHIO የሚለውን ፕሮሞ ኮድ መጠቀም እንዳትረሱ ለምትመዘገቡት እስከ ሮብ ድረስ በበፊቱ ዋጋ $20 ማለት ነው ወይም 1000 ምናምን ብር የነበረው ከፍላችሁ ማውጣት ትችላላችሁ እስከ ሮብ ድረስ so አዲሱ ፕላትፎርም ይሄን ይመስላል ባላንሳችሁን እዚህ ጋር ያሳየ ነው ሁሉም ነገር መጥቶላችኋል የጠየቃችሁት ነገር በጠቅላላ ተሟልቶላችኋል ይሄንን ቪዲዮ ስፖንሰር ስላደረጉልን HULE Cardsን ከልብ ልናመሰግን እንፈልጋለን በጣም አሪፍ ሰርቪስ ነው ከዚህ በኋላም ብዙ ነገር እንደምንጠብቅ ከHULE Cards ሁላችሁም ተናግራችኋል ስለተመለከታችሁ ቪዲዮን እስከመጨረሻ አመሰግናለሁ እስከሚቀጥለው መገናኛ ጊዜ ሰላም አይለያችሁ